የሴቶች መድረክ ዘወትር ማክሰኞ ወደ እናንተ የሚቀርብላችሁ ልዩ ፕሮግራም ነው። وشباب الأمة قد ساروا بخير ملال قيم أخلاق تربية بر إحسان السلام عليكم ورحمة الله وبركاته ودي تيتوس مجرد تتاكاكاو عند مكرمات هولن يه بهتو تاكو هي تزاقاتي زوتر مخصن يومشت ولن انترينيك عرب الله شوف يه تيتوس مجرد تتاكاو ليو پروغرامات هنو زاري من ده تلمدو ان انتاني استمرالو يالناتو ليو پروغرامو تيجن قربانات عبرات شون قويو የፍቅረኝ አሞቹ እጣ ካቆምንበት እርሷ ከእለት እለት ብስጭትና ተካዚዋ ከወሰን እያለፈባት መጥቷል በተለይ እርሱ ጊዜያትን ባስቆጠረ ቁጥር ደስታዋ እየበራ መምጣትም ወትሮም አልገባት ያለ ጉዳይ ነው ሰው መለያየቱ ሲጨምር ናፍቆቱ እየጨመረ ደስታው ይደበዝዛል እንጂ እንዴት የጨመረ ሐሴት ይላበሳል በርግጥ ጊዜያት ሲገፉ ከእስር የሚወጣበት ጊዜ መቅረቡን ስለሚያመላክት መደሰቱ በዚያ ሊሆን ይችላል ግን ደግሞ እኔ እንደሚሰማኝ የመብሰክሰክ ስሜት እርሱም ውስጥ መኖር ነበረበት ብላ ነው አንዳች ደስ የማይል ስሜት እየተሰማት የመጣው እርሱ አሁንም ከስር ወጥቶ ያዘነበለ የትዳር ጎጆውን እንደሚያቀናው እርግጠኛ ነው እንደውም ከወትሮ በተሻለ በኢማኑ ላይ የሚኖረው አቋም አጠናክሮ እንደሚቀጥልና ቤተሰቡን በደስታ እንደሚያኖር ያምናል ለዚያም የሚያበቃውን ቅድመ ዝግጅት እያደረገም ነው አሁን ያለው በእስር ቤት የሚቆይባቸውን ሁለት አመታቶች በጥንቃቄ ከፋፍሏቸዋል እያንዳንዷም ደቂቃ በአግባቡ መጠቀም ይኖርበታል ሚስቱን ኋላ ለሚያስኬደው የሥራ እንቅስቃሴ እንድመቸው በአንዳች ኃላፊነት ውስጥ ማስገባት እንዳለበት እያሰበም ነው በተለይ በአላህ ላይ ያላት እርግጠኝነት ከቀን በስተኋላ እጅግ የተሟጠጠ ነው የሚመስለው በነገሮች ላይ ግድለሽነቷ ጨምሯል ህይወት በፈለገችው የማዕበል መጠንና የነፋስ አቅጣጫ ሰውን በፈለገችው መንገድ እንደምትዘውርም ማመን ጀምራለች የሁሉ ምስጢራት መሰረት አላህ ለእልና የተገባው አምላክ መሆኑን ማገናዘብ ተስኗታል ይልቁንም ነገሮች በአላህ ውቂያ ከመፈጸማቸው ይልቅ በአጋጣሚ ወይንም በእድል የሚለዋወጡ መሆናቸውንም የምትቀበል ሴትን መስላለች ቤቷ ጭር ሲል ይደብራታል ጭርታውን የሚሰብረው ብቸኛ ነገር የህፃኑ ጨዋታና ሳቅ ወይንም ለቅሶ ብቻ ነው እርሷ ከዚህም በላይ የናፈቃት ብዙ ነው ሴትነቷ እንዳለ ሆኖ ገና በእድሜ ያልጠገበች ለግላጋ መሆኗ ደግሞ ቅብጠቷ እንዲያይል ረድቷታል ሁሌም ማረሚያ ቤት ስትሄድ ባሏ አንድም ቀን አዝኖ አይታው አታውቅም ይልቁንም ደስተኛ ሆኖ ደስተኛ እንድትሆንም ነው የሚመክራት እርሷ መቼ እንደምታጽናናው ስታስብ ግራ ይገባታል እስር ቤት ከውጭ ዓለም የተሻለ መኖሪያ ይሆን እንዴ ብላ ጠየቀችው አንድ ቀን ነገሩ ግራ ቢያጋባት ቀጥ ብሎ አያትና ሳቀ በሳቁ ተደናገጠች እውነቴን እኮ ነው እኔ ይጨንቃል እያልኩ በጣም ነበር የምጨናነቀው አንተ ግን ሁሌም ደስተኛ ነህ እንደውም ከወትሮ በተሻለ እስር ቤት ከገባ ጀምሮ ነው ደስተኛ ሆነክ ያየውክ ምን ነው ይሄን ደስታከን ቤታችን ውስጥ አገኝቸው ቢሆን ስትል ለእርሱም ለእርሷም የሚሆን ቅላጼ ተናገረችው እንደሱ ያልሽ አስገድጄ የደበኩትን ስሜትን ባትፈነቅዩ ምን ነው ግና በፍቅራችን ፍቃት ዘመን ይሄ ችግር ገጠመን ሁሉም የአላህ ውሳኔ ነውና በጸጋ ተቀበልን ወደፊትም ቢሆን እናስባለን እንጂ ፈጻሚው አላህ ሱብሃነሁ ወተዓላ ነው በማለት ረጋ ብሎ መለሰላት አኔ ግን መንሮኛል ግና ከአሁን በኋላ የሚቀረን የእስር ጊዜ ሳስብ ይጨንቀኛል ጋብቻ የደስታ ቤት ብቻ ሳይሆን የሐዘን ሙቂያኖስ እንደሚሆን ነው እንዳስብ የሚያደርገኝ አለችው አላህ ውብ የሆነች ትግስትን ታገሱ የማለቱ ምስጢር ምንድነው አላት ቆጣ ብሎ አቦ አላህ አላህ አትበለኝ እንዲህ ከሚያደርገን ባይፈጥረን ይሻላል ስትል ምርር ብላ ተናገረችና እንደማልቀስ ቃጣት በንግግሯ ደነገጠ እርሷን ከመቆጣት ይልቅ አረጋግቶ መምከሩን እንደሚሻል አመነ
ውድ ሆይ አባክሽን አሁንም ከመታገስሽ ውጪ አማራጭ ካለን ንገሪኛ ደግሞም አላህ አላህ የምለው ከርሱ የተሻለ የህይወት መንገድ ስለሌለኝ ነው አላት ጉንጮቿን እየደባበሰና እያባበራት በዚህ ኋላ በቃም የፍቅረኛሞች ራሳችን ቀጣይ ሳምንት የሚቀጥለውን ይዘን ቀርባለን እስከ ሳምንት ቸርን ሰንበት በሞት ፍራሽ ላይ ክፍል 2 ባጭሩ ሁሉ ነገር ተውኩት ባለቤቴን እንኳን ተውኩት ከዚህ በፊት ከቤት ውጪ ከሆነ ድምጽን ብቻ መስማት ፈልጌ 10 ጊዜ ደውል ነበር አሁን ከኢንተርኔት በኋላ ግን አልፎ አልፎ ለቤት አንዳንድ ጉዳዮች ካልሆነ በስተቀር ባለቤቴ ድምጽን በፍጹም የማልሰማ ሆኗል በዚህም ባለቤቴ በኢንተርኔት ትልቅና ተፈጠረበት በዚህም ሁኔታ ላይ ያለው 6 ወራቶች አለፉ ሴት ይሁን ወንድ የማላውቅ የቅጽል ስሞች ጋር ግንኙነት መሰረትኩኝ በቻት የሚያወራኝን ሁሉ አወራ ነበር የሚያወራኝ ወንድ መሆኑን እንኳን ያወቅ አወራው ነበር በጣም የቀረብኩት አንድ ሰው ነበር ወሬዎቹና ቀልዶቹ መደድኩለት በጣም አዝናኝና ተጫዋች ነበር ቀናቶች ሲሄዱ ግንኙነታችን እየጠነከረ ሄደ በየቀኑ ያወራን ወደ 3 ወር አካባቢ ቆየን ማሪ ተቀቡን ንግግሮቹና በፍቅር ቃላቶች ያሰምጡኛል እናልባትም ንግግሮቹ በዚህ ደረጃ የሚያምሩ ላይ ሆኖ ይችላሉ ነገር ግን ሸይጣን ለኔ በጣም አድርጎ አሳምሮልኛል ወሬዎቻችን ሁሉ ቻት ላይ ተጽፈው ይቀመጣሉ ከእለታት አንድ ቀን ድምጽ የመስማት ፈለገ እንቢ አልኩት መጠየቁን ቀጠለ እንቢ አልኩት በኢሜልም ሆነ በቻት እንደማይናገረኝና እንደሚተወኝ በመግለጽ አስፈራራኝ ጥያቄውን ለመቀበል ብዙ መከርኩኝ ግን አልቻልኩም ለምን እንደሆነ አላውቅም መስፈርት አስቀምጬ ጥያቄውን ተቀበልኩት አንዲት ንግግር ብቻ ልትሆን አስቀመጥኩለት በድምጽ ለመነጋገር ፕሮግራም አዘጋጀን ፕሮግራሙ በደንብ የሚመች ባይሆንም ድምጽ የሚማርክ ንግግሩ ጣፋጭ ነበር ድምጽሽ በኢንተርኔት ግልጽ አይደለም የስልክ ቁጥርሽ ስጪኝ አለኝ ጥያቄውን አልተቀበልኩትም ድፍረቱ በጣም ገረመኝ ከዚያም ለተወሰነ ጊዜ ላናገረው አልሞከርኩም ወላሂ የተረገመው ሸይጣን ተቆራኝቶኝ ሲጎተጉተኝ ለነፍስዬ ድምጹን ሲያሳምርለት ያለኝን ስነ ምግባር የቀረኝን ዲን ጫዋነት አውልቆ ለመጣል ሲታገል ይታወቀኛል አንድ ቀን በስልክ ማናገር ጀመርኩኝ የዚህን ጊዜ ህይወቴ መናጋት ጀመረ ከትክክለኛው መንገድ በጣም ወጣው እንደ አንድ አካል ሆነን በቻትም በስልክም እናወራለን ታሪኬ ለሚያነብሰው ባለቤቴ ሀቄን እንዳጎደለብኝ ወይም ከቤት ብዙ የሚርቅ አድርጎ ሊያስብ ይችላል ነገር ግን እውነታው ከዚህ የራቀ ነው ለእኔና ለልጆቼ ሲል ብዙ ጊዜው ከስራ ወጥቶ ወደ ጓደኞቹ እንኳ አይሄድም ነበረ ቀናቶች እያለፉ ሲሄዱ በቀን ከ8 ሰዓት እስከ 10 ሰዓታት ከማሳለፈው የኢንተርኔት ጋር ተዋሐድኩኝ በዚህም በኋላ ባለቤቴ ቤት ብዙ መገኘት እየጠላው መጣው ለቤት ለምን ታበዛለህ እያልኩ ወቅሰው ጀመርኩኝ የተጠራቀመብህን ብድር እስከምትጨርስ ድረስ ማታ ማታ ስራ እያልኩኝ አበረታታው ነበረ ያልኩትን ተቀብሎ ከአንድ ጓደኛው ጋር በአንድ ትንሽ ፕሮጀክት በጋራ መስራት ጀመሩ ከዚያ በኋላ ኢንተርኔት ላይ መሆኔ እጅግ እየበዛና እየበዛ ሄደ በስልኩ ወርሃዊ ክፍያ መብዛት ቢበሳጭም ከዚህ ፈጽሞ ሊያስቀረኝ አልቻለም ነበር ወርሃዊ ክፍያው አንዳንድ ጊዜ በሺ ቤቶች የሚቆጠሩ ይሆናል ከጓደኛዬ ጋር ያለኝን ግንኙነት እያደገ ሄደ በተደጋጋሚ ድምጼን ከሰማ በኋላ ምናልባትም ከሰለቸ በኋላ ላይሽ ፈልጋለሁ አለኝ ይህ ድርጊቴ ብዙም አላሳሰበኝም ነበር ወይም ከእሱ ጋር ያለኝን ግንኙነት ለመቁረጥ አልሞከርኩም ነበር ላይሽ ፈልጋለሁ ሲለኝ ብቻ ገሰጥኩት ምናልባትም ከእሱ በላይ እኔ እሱን ማየት የምናፍቅ በሆነም ከዚህ ነገር ተቆጠብኩኝ ይህንን ያላደረኩት በጣም ፈሪ ስለሆንኩ ብቻ ነው ለሌላ ለምንም አይደለም ማየት ብቻ እንጂ ለሌላ ነገር ለምንም አልፈልግሽም እያለ ትክ ማለቱ ቀን ወደ ቀን እየጨመረ መጣ የምንገናኘው ለአንዴና ለመጨረሻ ጊዜ ብቻ ነው ብዬ በማስፈራራት በማስቀመጥ ለመገናኘት ተስማማን ተቀጣጠርን በአንድ ሱቅ ተገናኘን ሸይጣን ሶስተኛችን ነበረ በእውነቱ ለመናገር ልክ እንደ ይሁዳ አስደመመኝ
يلقون الشيطان هيني خمر اللين بالبيتي ملكة افوال نبرم نجر قن شيطان حرام نجر اصوبو يقر بلنال كزيام تلعين ان شاء الله كتاين كفل سامنتي كتلال الله لم تهزم ولم تهيني حتى غادت أمة الإسلام في النجوم. ይህ ሂጃብ እንቅፋቶች ከባለፈው ሳምንት የቀጠለ አምስተኛው ምክንያት ገለጽ ያለ የአመፀኝነት ምክንያት መደነቅን ስለምወድ ቁንጅናዬና ደምግባቴ እንዲሁም አቋሜ እንዲታይልኝ ፈልጋለሁና ሂጃብ ደግሞ ይሄንን ይከረድብኛል። ይህ ምክንያት ሰብሰብ ሲደረግ እንጂ በውስጡ በርካታ አባባሎች አሉት። ቆንጆ ልብስ ለምን አስፈለገኝ? ጸጉሬን መስራት ለምን አስፈለገ? መዋብ ማማር መቀባባት ለምን? እንዳሮጌ ተጀቡኝ ለኑ? እዚህ ውስጥ ተሸሽኬ ማን ሊያይኝ ነው? ባልስ እንዴት ነው የማገኘው? የመሳሰሉት ምክንያቶችን በማሰብ በሂጃብ ጥላ ስር ላለመጠለል ይሟገታሉ። በመሰረቱ የተዘረዘሩት ነገሮች በሙሉ ካገባሽ በኋላ ለባልሽ የምታደርጊውና ለቅርብ ቤተሰቦችሽ ብቻ የሚፈቀድልሽ ነውና እህቴ ሆይ ሂጃብሽን አደራ። የዓለም ህዝቦች በአጠቃላይ ቁንጅናሽን ቢያደንቁልሽ አንቺን ከአንቺነትሽ ስንዝር ከፍ የሚያደርጉሽ ይመስልሻል? አይምሰልሽ። ይህ አካሄድሽ ጉራ ፍለጋም ይመስላል። አላህ ደግሞ ጉረኛን አይወድም። መሸፈንሽ ውበትሽ ነው። በአላህና በመልእክተኛው ዘንድም ቆንጆ የሚያስብልሽ ነው። መገላለጥሽ ደግሞ በሸይጣንና በጥፍሮቹ ዘንድ አድናቆት አድናቆትን ያተፈልሽ ይሆናልና የሚሻልሽን መከሪያ ክሪያሽን መንገድ ብትመርጪ ይበጅሻል። ስድስተኛ እንጭጭ ምክንያት፣ ሂጃብ በመልበስ አምናለሁ ግን እኔ ገና ወጣት ነኝ። እስላም ለህፃናትም ለታዳጊዎችም ለወጣቶችም ለጎልማሶችና ለአዛውንቶችም የራሱ የሆነ የአኗኗር ዘይቤ አለው። አንቺንም ሴት እንደመሆንሽ ችላላለሽምና ሂጃብሽን እንድትጠብቂ ያዞሻል። በሂጃብ የታዘዝሽውንም እድሜሽ ደርሶ ወይም አድገሽ ወንዶችን መማረክ ስትደርሺ የግድ ትሸፈኛለሽ። ያለዚያ ለራስሽም ለሌሎችም አደጋነሽና መከሪያ ክሪያሽን መርምሪው። የትኛው የዋስትና ወይም የኢንሹራንስ ድርጅት ነው? ልጅ ነሽና ችግር የለውም። ለአቅመ ሔዋን አልደረሽም ሂጃብሽን አትጠብቂ ያለሽ። ይህንን እንጭጭና የልጅ ምክንያት እርግፍ አድርጊውና ሂጃብ የማድረግ ግዴታሽን ተወጪው። ጌታችንም እንዲህ ይላል፣ ወደ መልካም ስራዎችም ተሽቀዳደሙ። አልበቀራ 148 ያመት አላህ አንቺ መልካም የአላህ ባሪያ ሆይ ከውስዋሶች ራቂና እንደ ሙስሊምነትሽ ለመኖር ራስሽን አሳምኚ። በብዥታዎችም እንዳትዳክሪ በዕልም ላይ በርቺ። ግንዛቤሽን አሳድጊ። መልካም ጓደኞችም ምረጪ። አንድ ቀን ሂጃብ የህይወቴ ብርሃን ብለሽ እንደምትመሰክሪም ተስፋ አደርጋለሁ። አላህ ቀጥተኛውን መንገድ እኛንም አንቺንም ይምራል። የሂጃብ እንቅፋቶች በዚሁ ተጠናቋል። አንዴ ቁጭ በልና የህይወት ግብህን አስምረው። ጋደም በልና በአይነ ህሊና ራይህን ተመልከተው። ቁጭ በልና ግብህን አስምረው። ቃበቶን ጠበቃ አድርግና ገስጋሴን ቀጥል። ያኔ ስኬት ይከተልሃል። እነሆ ከክፍለ ዘመናት በፊት አራት ወጣቶች ከካባ ፊት ለፊት ተቀምጠው እየተወያዩ ነው። ጨዋታቸው ደፍር በማን ወደፊት ምን መሆን እንደምፈልግ እንደምን ተባባሉ። ከዚህ ውስጥ ሶስቱ ወንድማማቾች ናቸው። አብደላህ ኢብኑ ዙበይር፣ ሙሳብ ኢብኑ ዙበይር፣ አብራት ኢብኑ ዙበይር ይባላሉ። አራተኛውና የቅርብ ጓደኛቸው አብዱል መሊክ ኢብኑ መርዋን ይባላል። አብደላህ ኢብኑ ዙበይር ምኞቱን እንዲህ ሲል ገለጸ፣ እኔ ለወደፊት ሂጃዝን በስሬ ማድረግ እፈልጋለሁ። ከዛም የእርሱ ወንድም ሙሳብ ኢብኑ ዙበይር አስከትሎ እኔ ምኞቴ ኢራቅን በእጄ ማስገባት ነው አለ።
ጓደኛቸው አብድልመሊክ ኢብኑ መርዋን በበኩል እናንተ ይሄን ያላችሁ ተንከዛቶች በማስተዳደር ከረካችሁ እኔ ግን ከዚህ በላይ መኛለሁ። እኔ መድረን በአጠቃላይ ማስተዳደር እፈልጋለሁ አለ። አሁን ደግሞ የወንድማቸው ያውራት ኢብኑ ዙበይር ተራ ነው። እርሱም እንዴት ይነገግሩን ከፈተ እናንተ የተመኛችሁት መድራዊ ጉዳይ ወይንም ዱንያዊ ግቦች አላህ ይባርክላችሁ ለዘከት የሚያውቃችሁ አያይዘው እኔ አውቃለሁ ወይንም ሊቅ እንዲሁም ባወቀው የሚሰራው ምን ይመኛለሁ። ሰዎች የአላህን ኪታብ ቁርአንን የሚማሩበት የነቢያቸውን ሱና የሚቀስሙበት የእምነታቸውን ህግጋቶች ጠይቀው የሚረዱበት አውቃሊ መሆን እፈልጋለሁ። ከዚያም በቀጣዩ ዓለም የጌታቸውን ውዴታ የጌታዬን ውዴታ ማግኘትም እመኛለሁ ሲሉ ንግግሩንቋቸው። አዎ አላማው ግልጽ ነው። የሁለት ዓለምን ስኬት መቆለጥ ነው ምኞቱ። በምድራዊ ቆይታው አውቃሊም ወይንም ሊቅ ብቻ መሆን ብቻ ሳይሆን ባወቀው የሚሰራ የተናገረውን የሚተገብር የአስተምሮቶችን አይነተኛ ተምሳሌት ነው የሆነ አስተማሪ መሆን ይፈልጋል። ሰዎች ስለ መለኮታዊ መመሪያቸው ቁርአን ስለ መልእክተኛው ሰለላሁ ዐለይሂ ወሰለም አስተምሮቶችና ፈለጎቻቸው እንዲሁም ስለ ሃይማኖት መመሪያዎች ግጋቶች የሚገነዘቡበት ማዕድ መሆን ይፈልጋል። ይህ ምድራዊ ስኬቱ ደግሞ ለዋናው ግቡ መሰረት በማድረግ ተመኝቷል። በቀጣዩ ዓለም የአላህን ውዴታ ማግኘትም አልሟል። ዘመናት ነገዱ ጊዜ እንደፈረስ ካለፈ እነዚህ አራት ግለሰቦች በወጣትነት እድሜያቸው የተመኙትን ነገር ከካዕባ ጥግ ቁጭ ብለው የቀረጹትን ግብ ለወደፊት ሆነው የሚመኙትን አላማ አሳኩ። አብደላህ ኢብኑ ዙበይር ሂጃዝን በአጠቃላይ የሳውዲ አረቢያ ምድር አስተዳዳሪ ሆነ። ወንድሙ ሙስአብ ኢብኑ ዙበይር የኢራቅን ከሺላም ሆን ቻለ። እንዲሁም ጓደኛቸው አብድልመሊክ ኢብኑ መርዋን የዓለምን አንድ ሶስተኛ በመግዛት በማስተዳደር በቃ ያን የሙስሊሙ ዓለም ዓለምን በበላይነት የሚመራበት ጊዜ ነበርና የሙስሊሙን ዓለም በአጠቃላይ አስተዳደረ። አውራት ኢብኑ ዙበይር እንደተመኘው እውቅ ዓሊም ሆነ። ከተለያዩ የዓለም ክፍል ሰዎች እየመጡ ከእርሱ እውቀትን ይቀስሙ ነበር። ታዲያ አንተም ጥሩ ተመኝ፣ አንዴ ቁጭ በልና ግብህን አስምረው፣ ተግባራዊ እርምጃ ውሰድ። አላህ ያን ያሳካልህ። ውድ አድማጮቻችን፣ የሴቶች መድረክ ፕሮግራማችን ይህን ይመስል ነበር። በፕሮግራማችን ጥሩ ትምህርት እንደወሰዳችሁ ተስፋ እናደርጋለን። ፕሮግራሙን በመምራት አብሬያችሁ የነበርኩት እኔ ሮዛ ሳይል ነበርኩ። አላህ የሳምንት ሰው ይበለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።